አውስትራሊያዊው ግለሰብ ባለፈው አመት ነበር የአንድ ሚሊዮን ዶላር ሎተሪ የደረሳቸው። ይሁን እንጂ አሸናፊ ያደረጋቸውን የሎተሪ ጣ ቁጥር የያዘ ትኬት አሴታቸውን እውን ሳያደርግ እምጥ ግባ ስምጥ ሳይታወቅ ይጠፋባቸዋል ደስታቸው በአንድ የደበዘዘው እኚህ ግለሰብ ላለፉት 14 ወራት የሎተሪ ጣውን ሲያፈላልጉ ሲያስፈልጉ ይከርማሉ ይህ ጥረታቸውም ተሳክቶ ከሰሞኑ ጠፍቶ የነበረው የሎተሪ ጣ ትኬት በአስገራሚ አጋጣሚ ተገኝቷል ስማቸው ያልተጠቀሰው እድለኛ መኪናቸውን እያጸዱ በነበረበት ወቅት ነው አሸናፊ ቁጥሩን የያዘውን የጣኩ ቦን ከአንድ አመት በኋላ ያገኙት ግለሰቡ ሎተሪውን የገዙት ባለፈው አመት ጥሮር ላይ ነበር የትኬቱ መገኘት ግለሰቡ ከአንድ ሚሊየን 20 ሺህ በላይ የአውስትራሊያ ብር ወይንም 780ሺ የአሜሪካ ዶላር ሽልማቱን ለመቀበል አስችሏቸዋል ተብሏል ለ414 ቀናት ያህል የሎተሪ ትኬቱን የት እንዳስቀመጥኩት ማስተዋስ አለመቻሌ በመጠኑም ቢሆን አስከፍቶ የነበር ያሉት እኚ አውስትራሊያዊ በሰሞኑ አጋጣሚ ከመጠን በላይ መደነቃቸውን የተናገሩት ገንዘቡን ማግኘት እንደምችል ባውቅም አልተጨነኩም ምክንያቱም አሁን ተሳክቶልኛል ብለዋል አንድ ሚሊዮን 20 ሺህ የአውስትራሊያ ገንዘብ ለልጃቸው ቤት መግዣ የተበደሩትን ገንዘብ ለመመለስና ለልጅ ልጆቻቸው የትምርት ቤት ክፍያ እንደሚያውሉት ተናግረዋል ሲል ቢቢሲን ጠቅሶ ኤፍቢሲ ዘግቧል